ሁላችሁንም ፈጣሪ በያላችሁበት ቦታ ሰላም ያደርጋችሁ። ዛሬ የሚገርም ቪዲዮ ይዤላችሁ መጥቻለሁ። አሪፍ ዌብሳይት ነው፣ ትወዱታላችሁ። ከዚህ በኋላ ለዩቲዩብ ተምኔል መጨነቅ ቀረ። ፒክሳርት ነሽ፣ አዶቤ ፎቶሾፕ ነሽ የመሳሰሉትን ሚቦንስ ገራሚ ዌብሳይት ይዤላችሁ ቀርቤያለሁ። እኔ በጣም ተመችቶኛል። እናንተ እንደሚመቻችሁ አይ ሆፕ። በጣም ምርጥ የሆነ ዌብሳይት ነው። በጣም ደስ ይላል። ከቪዲዮዎቹ ጋር አብራችሁን ቆዩ። ያው አሁን ጀመረናል። ያው በጣም አሪፍ ዌብሳይት ነው። ካንቫ የሚባል የዌብሳይት ነው። ያው ጀምረናል። ላይክ በማድረግ ጀምሩ። በጣም ተወዱታላችሁ አይ ሆፕ። እኔ በፈለጋችሁበት ዌብሳይት መግባት ትችላላችሁ። ሶሪ ብራውዘር፣ እኔ ክሮም ስለሚመቸኝ በክሮም እንገባለን። ካንቫ ያው መጥቷል ኦልሬዲ። ኤኒቲንግ ባነር ከፈለጋችሁ ብቻ በጣም ተወዱታላችሁ እርግጠኛ ነኝ። ባነር ከፈለጋችሁ ባነር መስራት ትችላላችሁ። አረ በጣም ለምሳሌ ለኢንስታግራም ፖስት ይላችኋል። ለኢንስታግራም ፖስት፣ ለኢንስታግራም ስቶሪ፣ አኒሜትድ ሶሻል ሚዲያ፣ ሎጎ፣ ኢቭን ሎጎ እንኳን መስራት ትችላላችሁ። ይሄው ስለ ሎጎዎች ኤኒቲንግ ፍሪ ነው የሚሰራበት። ኤኒቲንግ በጣም የሚገርም ነው። እኔ በጣም ወድጄዋለሁ። እናንተም ተወዱታላችሁ ብዬ አይ ሆፕ። በጣም ስለተመቸኝ ነው ለእናንተ ላቀርብላችሁ የወደድኩት ነው። አቃ አኒሜትድ ሶሻል ኤኒቲንግ ብያችኋለሁ። ኤኒቲንግ ዩቲዩብ ቻናል አርት ይላል። ለዩቲዩብ ቻናል አርታችሁ ለፌስቡክ ፖስት አኒሜቲንግ ብሎ ይሄው ለዩቲዩብ ተምኔልስ ይሄው ለዩቲዩብ ተምኔልስ ለምሳሌ ለዩቲዩብ ተምኔልስ ታይትል ምን ለምሳሌ በየትኛው እንስራኛ በየትኛው እንስራ በዚህኛው እንስራ እስቲ በዚህኛው እንስራ ለምሳሌ ይሄንን ተምኔል እኔ በምፈልገው ነገር እንስራሽ ጀስት አሁን እቺን ፎቶ ነው ዞር ማድረግ የምንፈልገው። ከዛ እዚህ ጋር የምትመለከቷት እቺ ፕላሷን እንነካታለን። ከዛ ፎቶ እንላለን። ፎቶ ከፈለግን እሱ ይሰጠናል። ራሳችንም ከስቶር ውስጥ አውጥተን ከራሳችን ከፎቶ ስቶር ውስጥ አውጥተን አፕሎድ ማድረግ እንችላለን። ራሳችን ከፈለግንበት አውጥተን አፕሎድ ማድረግ እንችላለን። በጣም እርግጠኛ ነኝ እንደምትወዱት። በጣም አሪፍ ነው። ለምሳሌ እሱ በሚሰጠን ብንሰራም እኛም በመፈልገው መስራት እንችላለን። ታይትልን መቀየር እንችላለን። ታይትል በሚያማምሩ ታይትሎች አሉት፣ የሚያማምሩ ነገሮች አሉት። ለምሳሌ እቺ ያውንም ፎቶ ዲሌት እናድርገው። ከዛ እዚህኛው ላይ የሆነ ነገር መጨመር ፈለግን። ከዛ ፎቶ እንለዋለን። ሌላ ራሱ የሚሰጠን ፎቶ ነው። ራሱ የሚሰጠን ፎቶ ነው። ራሱ በቃ ከፈለግን እኛ ከራሳችን ከኢንስታግራም ማውረድ እንችላለን፣ አፕሎድ ማድረግ እንችላለን። ስታርት ቪዲዮ አንተ የጀመርከው ፎቶ ወይም ስታርት ለምሳሌ ኦፕን እንበለው ከፋይል አለው ትሉታላችሁ። ኦፕን ሲቲንግ ትሉታላችሁ። መጀመሪያ እኔ ፐርሚሽን ስላልሰጠሁት ፐርሚሽን እየጠየቀኝ ነው። እናንተ ቀድማችሁ ያው ለምሳሌ ለክሮም ፐርሚሽን ልስጣ። ያው ለምሳሌ
ኢሜጅ ያስመርጠኛል። ኢሜጅ ለምሳሌ በዚህኛው በራሴ ሎጎ እንስራ። ጀስት የኛውን ፎቶ ነው የወደድኩት። ይሄንን ፎቶ ነካለሁ። ያው እንደምትመለከቱት ያው ዙም ማድረግ ይቻላል ታስፈልገ። እዛ ኢቭን የራሴን ፎቶ አስገባው ነበር። እዛ ራይት እዛ እንትናን ታይትሏን እንቀይራት። ታይትሏ ስላልተመቸኝ how to style አለ የሚለው ቤስት ዩቲዩብ ቪዲዮ ልበለው አፕሎዲንግ። እዛ ይሄ የራሴ አሁን እኔ መስራት የፈለጉት ተምኔል ነው እንበለውና ከዛ በኋላ ጨረስን። ከፈለግን ኤዲት ማድረግ እንችላለን። እቺ ሲምፕል ዌይ ነው። እዛ ጨረስን። ይሄንን ተምኔል ከጨረስን በኋላ ለሳያችሁ አሁን ይሄንን ተምኔል ሰርተን ጨርሰን እዛ አፕሎድ ከዛ ዳውንሎድ ማለት እኮ ነው። ያው ዳውንሎድ ምትላለች ዳውንሎድ እናደርገዋለን። በፒኤንጂ ፋይል ቢሆንልኝ ጂፒጂ ቢሆን አሪፍ ነው። ምክንያቱም ዩቲዩብ ከ2 ሜጋባይት በላይ ስለማይቀበለን ከ2 ሜጋባይት በላይ ይሻይልም። ያው ዳውንሎድ የምታረገው እዚህ ጋር ብረት ብልጭ የምትለው ነገር ሎድ እያደረገ ነው። ፒኤንጂ አሪፍ ነው። ጂፒጂ ቢሆን ግን ሳይዙ በደም ስለሚቀንስልን ቶሎ ያወርድልናል። ኦንላይን ነው የምንሰራው። በጣም ቀላል ነው። በጣም አሪፍ ነገር ነው። በጣም ትወዱታላችሁ። አይ ሆፕ ቪዲዮ ከተመቻችሁ ላይክ አድርጉ፣ ሼርም ሰብስክራይብ ማድረግ እንዳትረሱ። ቪዲዮን ፒንት በጣም ብዙ ነገር ነው ያለው እንትኑ ኮፒ ሊንክ ማርጋችሁ ሴቭ ማድረግ ትችላላችሁ። ሴቭ አድርጌዋለሁ ኦሬዲ። እኔ አሁን ሴቭ አድርጌዋለሁ። ይሄው ሴቭ አድርጎ ጨርሶልኛል። ሴቭ አድርጌዋለሁ። ስለተከታተላችሁኝ አመሰግናለሁ። አይ ሆፕ ቪዲዮን እንደምትወዱት። ሰብስክራይብ ማድረግ እንዳትረሱ። ባይ ባይ። ሰላም እንደምን አላችሁ? በመጀመሪያ ለቻናሌ አዲስ የሆናችሁ ሰዎች ዩቲዩብ ላይ እንገባና ያው ቤኪ ዴይሊ ብለን ሰርች ካደረግን በኋላ ሰርች እናደርጋለን። ከዛ በኋላ ይሄው እንደምትመለከቱት ለቻናሌ አዲስ የሆናችሁ ሰዎች እቺን የሰብስክራይብ በተን በመጫን ሰብስክራይብ በማድረግ አዳዲስ ነገር ሲመጣ እንዲደርሳችሁ ደግሞ እቺን ደውል ምልክቷን በመጫን ኦል በማለት የቻናሉ ቤተሰብ መሆን ትችላላችሁ። አመሰግናለሁ።